Okay, guys. Salam indeed, Nacho. How's everyone doing? Indeed, Nacho. Salam, Nacho. Bezoom. Maora unagiri lenye. Chin. Where? But I'm kapar gizine brin. Especially lenya la oromo lijoch. በጣም ጊዜ ከባድ ጊዜ ነው ያሳለፍነው ትግላችን ግን ይቀጥላል I want to have a very short message ኢሳያስ አፈወርቂ ሀገራችን መበጥበጥ ያቁ he must stop ኤርትራን በስነ ስርዓት ሀገሪቷን ያስተካክል We respect our Eritrean neighborhood የኤርትራ ልጆች በጣም እናንተ ሪስፔክት እናደርጋለን We respect you ነገር ግን ኤርትራ ከዲክታተር አብይ ጋር ሀገራችን መበጥበጥ እንዲያቆም የኤርትራ ልጆች ወንድሞቻችን እንድታቁልን እንፈልጋለን ወያኔን ለመምታት ወይ ደግሞ ወያኔን ለማናደድ ኢሳያስ አፈወርቂና አብይ አህመድ የሚያረጉት ነገር ሀገራችን እየበጠበጠ ነው አብዮት ካሳነ ኦሮሞን ጎዳሎ ብሎ ብሔር ብሔረሰቦቹን ጎዳሎ ብሎ ኢትዮጵያን እያጠፋ ነው አብይ አህመድ መጀመሪያ የጀመረው ሰውን መግደል በአማራ ክልል ነው አማራነትን ለማጥፋት እንዴት በሉ ብዙ የአማራ ልጆች አማራ ነን ብለው ወጥቶ ነበር for the last 2 years ጥሩ ነው ሰው በማንነቱ ሲኮራ በማንነት ዘር የለኝም ከማለት እኔ አማራ ነኝ ዲ አማራ እኮ እንደኛ ስንት ደሃ ህዝብ እኮ ነው ያለው ጎንደርና ጎጀም ያለው የአማራ ህዝብ ሪስፔክት ነው በእኛ ጥላችን ከነፍጠኛ ጋር ነው ነፍጠኛ ማለት አብይ አህመድ ነፍጠኛ ነው ኢሳያስ አፈወርቂ ነፍጠኛ ነው በነፍጥ በመሳሪያ ህዝቡን እየጨፈጨፈ የሚገዛ ማለት ነው ኢሳያስ አፈወርቂ ለ50 አመት ነው ህዝቡን የገደለው እዚህ ላይ የሚያወሩትን ተዋቸው ኢሳያስ አፈወርቂ for the last 3 years እስር ቤት ያሉት የገደለው የጨፈጨፈው ህዝቡን ዛሬ በሊቢያ በሜዲትራኒያን ሲ ስንትና ስንት ኤርትራኖች ነው ያለው እና ኢሳያስ አፈወርቂ must take his hand out of Ethiopia, our country. Like I said, we respect our Eritreans. አብይ አህመድ እና ኢሳያስ አፈወርቂ ለአማራ ህዝብ የማይሆነው ለማንም ብሔር ብሔረሰብ የማይሆነው ኢትዮጵያ ምን እንደሆነች በአሁን ጊዜ ሁላችንም እያየን ነው። ኢሳያስ አፈወርቂ ለሀገሩ ያልሆነ ሀገራችን ሊያስተካክል አይችልም። ከኤርትራን ወንድሞቻችን እህቶቻችን ጋር እያጣሉን ነው እነዚህ ሰዎች በአማራ ክልል ውስጥ ባህር ዳር ውስጥ ምን ነበር ያደረገው ስንት የአማራ ልጆች ነበር for the last 2 years እኔ አማራ ነኝ እኔ አማራ አይ ሪስፔክት ዳት በአማራነታቸው ሰው ዘር የለኝም ከሚል አማራ ነኝ ቢል አይ ሪስፔክት ነገር ግን አማራን እና አምባቸውን ያስገደለው አብይ አህመድ ነው እነ ጀነራል ሰአረን የትግራይን የገደለው አብይ አህመድ ነው ከ8000 በላይ ቄሮ ተሰውቶ ቤተ መንግስት ያስገባውን ለኦሮሞ ህዝብ ያልሆነ ለእናንተም አይሆነ ይሄ ጥሪ ለሁላችንም ለሁሉም ለአማራ ልጆች ወንድሞቻችን ل
even Eritreans with dictator Isayas Afwerki mulu beher beher saboch no Ethiopia neighborachen nachu wendemochachen nachu kachalachu ihen 30 amet plus 20 years Ertran Magdal ani masaf anbbe yallo Isayas Afwerki la 50 amet no Ertranochu ne gedele zari yetigrayin hizb lememtat ke Abiy Ahmed ga የትግራይን ህዝብ ለማናደድ ወያኔን ለማናደድ ወያኔን መታለም በማለት ሚያረጉት ነገር ሀገሪቷን ያጠፉ እኛ ግን ትግላችን ይቀጥላል አብይ መስጥጎ ይሄ ሜሴጅ ለኤርትራኖች ወንድሞቼ ጓደኞቼ ኔበሮቼ ለዚህ ነው እንዳሁን ሙሉ ብሔር ብሔረሰቦች ኢትዮጵያኖች እኛ ከማንም ጋር ችግር የለንም ከማንም ብሔር ብሔረሰብ ጋር ችግር የለንም እንደው የወያኔ ግዜ ይሻላል ልበል እንዴ ኢትዮጵያ ምን ውስጥ ነው ያለችው ንጉስ ሆኝ ይሄ ንጉስ ይሄ የማይሆን ነገር ነው ያቺ ሀገሪቷ ወደ ሌላ ነገር እየሄደች ነው ነገ ሪግሬት ታረጋላችሁ ዛሬ አብይ አብይ የምትሉት ሁላችሁ ማለት ነው ይሄ ነው ያለው የትግራይ እናት እናቶቻችን ከወያኔ ጋር سنፋለም سنታገል ከወያኔ ጋር سنታመት ታግለን ነበር ወያኔን የታገልነው እንዲ አይነት መንግስት ለማምጣት አይደለም ትግራይ ዛሬ ኢሳያስ አፈወርቂና አብይ አህመድ ጦርነት ትግራይ ላይ የእናት ትግራይ ላይ የትግራይ እናት ላይ የትግራይ ወንድሞቻችን ላይ ከከፈቱ ቁጭ ብለን አናይ እኛ ቀሮች ይሄ ነው ያለው አብይ መስጥገው ትላንትና አማራን ጨፈጨፈ ገደለ ስንት ጄኔራሎቹን ስንት ያማራ ክልል ፕሬዝዳንቱ ስንቱን ገሎ መጣ ከዛ ወደኛ መጣ ማለት ይሄ ነው ሲስተሙ ይሄንን ካላወቃችሁ ነገ you regret it my brothers and sisters this is advice ህዝብ ያመረጠው ንጉስ ነኝ ብሎ የመጣ ሰውዬ እኛ ሊያስተዳድር አይችልም በጣም ዛሬ ሀጫሉን ገሎ የዛሬ ወር ጀዋርን አስሮ ፖለቲካኖቹን አስሮ ሚቀጥል ደና ምትሆን ሰላም ምትሆን ኢትዮጵያ ይለች በጣም ብዙ ነገር ውስጥ ነው ያለፈው ይሄ ሜሴጅ ለሁላችሁም ወንድሞቼ እህቶቼ ነው we need peace የሰላም በር ከተዘጋ እንግዲህ ሌላ በር ነው የሚከፈተው ተከፍቷል ማንንም የኦሮሞን ህዝብ ብሔር ብሔረሰቦቹን በራሱ የመተዳደር ፌዴራሊዝም የሚያቆም ሰው የለም አመሰግናቸዋለሁ thank you ሼር አርጉት ኤርትራኖች ይሄንን ሰውዬ must remove አብይ ማን ነው ኢሳያስ አፈወርቂ ምንን ያረጉ ይያሉ አናቀ ዛሬ ኢሳያስ አፈወርቂ ማን ነው አብይ አህመድ ኢሳያስ የሰላም ሰው ነው ሲል ስንትና በኤርትራኖች ደም ላይ መቃብር ላይ የቀለደ ነው እንዴት ነው ኢሳያስ አፈወርቂ ሰላም የሆነው እንዴት አብይ አህመድ ለዓለም ይሄንን ዲክታተር ለ30 አመት ኤርትራኖቹን ሲጨፈጭፍ የነበረ ስንት ሜዲትሪያን ሲ የበላቸው ኤርትራኖች including us ኦሮሞስ ትግራይ ልጆች ሙሉ ዛንተን ውስጥ እና አብይ ዛሬ እንዲማለቱ በጣም በኤርትራኖች ደም ላይ እየቀለደ ነው እዚህ ፌስቡክ ላይ እንትን ምንጫጩተው ድፍን 99% የኤርትራ ልጆች ኢሳያስ አፈወርቂን አይደግፉም ዲክታተር ማስት ጎ ይሄ ነው አብይ አህመድና ኢሳያስ አፈወርቂ ጦርነት ከፈቱኛ ላይ የትግራይ ህዝብ ላይ ጦርነት ከፍቷል ቁጭ ብለን አናይ የትግራይ እናት የኦሮሞ እናት ይሄ ነው
የትግራይ እናት ላይ የተከፈተ ጦርነት በኢሳት በተለያዩ እንትን በነፍጠኞች ሚዲያ እኛ ቁጭ ብለን አናይ እንበቃለን። እንኳን ለዛች ሀገር አይደለም ኢስት አፍሪካን የፈለገ የኦሮሞ ልክ የሚያቅ ያቃል የፈለገ የአፍሪካም የአሜሪካም የዓለም ጦር ቢመጣ ውልፈስተ ይሄ ነገር መልካም ቀን ነዚር ነኝ ቻው።